አምናት ነበር ግን ከዳች። አፈቅራት ነበር የመኖሪም ትርጉም ነበረች። ለምን እንደወደደችኝ እስከዛሬ ግን አይገባኝ። ራሴን የጣልኩ ሱሰኛ ነኝ። እንኳን አንድ የማታቀኝ ሴት ቀርታ የሚያቁኝና የሚቀርቡኝ ራሱ በዚህ ምክንያት ጠልተውኛል። እሷ ግን ፍቅር ምን ማለት እንደሆነ አስተማረች። ፋሚሊ አስተውጭ። ከነ ምናምንቴ ወደደች። ፍቅር ምን ማለት እንደሆነ አስተማረች። ነገር ግን ከዳች። ወይ አንድ ለነግረም ፈልጋው ነገር አለ። መጀመሪያ ግን ቃል ከገባልኝ ነው ማለት እንድትረዳኝ ፈልጋለሁ እና ቃል ገባልኝ። ምንድን ባለፈው ከወንድ ጋር ይተኝ ይሄጣላን ቀን ጥላይ ስቲል በጣም ተናድጄ ነበር እና ቁጭ ብዬ እያለቀስኩ ነበር። ሳሚ አንተ ፈልጎ መጥቶ ነበር። ስነግረው ቀላል እንደሆነና ሊያስረዳህ እንደሚችል ነገረኝ። ከዛ በቃ ፈታን በል ብሎ ወጣን። መጠጥ ቤት ገባን ማለት በቃ ከዛ ሁሉም ነገር በአጋጣሚ ነው። ግን በቃ ብዙ ጠጣን ሳናስቦ መሽና እቤት መግባት አልቻልኩም ነበር። የእውነት ሁሉም ነገር በአጋጣሚ የሆነው ማለት በቃ ከጠጣው በኋላ እኔ ራሴን አላውቅም ነበር። ከዛ ጠዋት ስነሳ ሳሚ አጠገቤ ተኝቶ ነበር።
በቃ ማለት አብረን አደርን። አካል ብዙ ማስረዳት አይጠበቅብሽ። ታገልሽ በጣም ተበሳጭቼ ስለነበር ማጨስ በጣም አምሮኝ ነበር። ታገልሽ እና ሳሚን ጠየቅኩት፣ ሲጋራ የሚሰጠኝ ጠየቅኩት። ስለተፈጠረው ነገር እንዳለ ነገርኩት እና እንደማላምንሽ ነገርኩት። እሱ ድሮውንም ይመኛት ስለነበር በሲጋራ እና በእሷ መካከል ምርጫ አስቀምጠልኝ። 10 ብር ቀብድ ልስጥህ፣ ከዛ ሂጄ በአንተ ላይ እንደምትማግጥብህ እኔ ሞክሬ ላረጋግጥልህ። ከተሳካልኝ በ10 ብር አጭስበት፣ ካልተሳካልኝ ግን ትመልስልኛለህ አለኝ። 10 ብር ሰጥ፣ አንተ በዚህ ሲጋራ ግዛ፣ እኔ እሷን ሲጋራ ግናለሁ ብሎ ወዳንቺ ጥርጥሬ ልክ ነበር። አንቺም ከሱ ጋር አደርሽ፣ እኔም ሲጋራ ነጨስኩ። እንዴት ናችሁ የዚህ ዩቲዩብ ተከታታዮች? በቀጣይ በአዳዲስ ስራ ወደ እናንተ እየመጣን ስለሆነ ከረጅም ቆይታ በኋላ ነው ወደ እናንተ የተመለስ ነው። ስለዚህ ላይክ እና ሰብስክራይብ በማድረግ እንድታበረታቱን ከወዲሁ የጠየቅን። መልካም መዝናኛ እንዲሆንላችሁ